السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني واجمع لي بين الصواب والثواب، وأعوذ بك اللهم من أن أقول فيك ما ليس لي به علم فأضل وأضل. ثم أما بعد، يه كفل سبارات كتماري وسلمي متو تياكي وش ملسي من ستبت برغرام زاري كمن ناشو تياكي وش مجمريو اللهن عرش لاينو كالو بوهالا ወደ ቅርቢቱ ሰማይ ይወርዳል ይላሉ ወሃቢዮች። እርስ በእርሱ ይጋጫል ይያሉ ይከራከራሉ አህባሾች። ያብራሩልን የሚል ጥያቄ ነው። ያአላህ ተባረከ ተዓላ ከአርሽ በላይ መሆንና በየሌሊቱ የሌሊቱ መጨረሻ ላይ ወደ ቅርቧ ሰማይ መውረድም ሁለቱም ግልጽና ሶሂህ በሆነ ማስረጃ የተረጋገጡ አንደኛው በቁርአን ሌላኛው በሐዲስ የተነገረ ጉዳይ ነው። ሁለቱም እርስ በርሳቸው የሚጋጩ አይደሉም። ዲኑን የማያቅ ጃሂል ወይም ደግሞ በቁርአንና ሐዲስ ትክክለኛውን ኢማን የማያምን ሰው ዘንድ ካልሆነ በስተቀር አላህ ከአርሽ በላይ መሆኑን አርራህማኑ አለል አርሽ ስተዋ በሚል አገላለጽ በሰባት አንቀጾች አላህ ነግሮናል። በብዙ መቶዎች በሚቆጠሩ የቁርአን አንቀጾችና የነቢ ሐዲሶች አላህ ተባረከ ተዓላ ከፍጡራን ሁሉ በላይ መሆኑን ሰማይ ላይ መሆኑን በግልጽ ተነግሮና በየሌሊቱ ወደ ቅርቧ ሰማይ እንደሚወርድም ቡኻሪና ሙስሊም ሶሂሃቸው ላይ ከአቡ ሁረይራ ረዲየላሁ ዐንሁ ዘግበዋል። ሶሂህ ሙስሊም ውስጥ ቡኻሪ ውስጥ ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الآخر فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له يمي الحديث سفرال قرآن لاي الله كعرش بلاي مهونو صحيح مهونو هلو مسلم وجمي اسمه مبت كتاب است بخارينا مسلم استدقمو الله بي يليتو يليتو يمجر رشان سوستنيا سيكر ودكر واسماي وردو ما انو ሚለምነኝ እሺ የምለው ማን ነው የሚጠይቀኝ የምሰጠው ማን ነው ኢስቲግፋር የሚያደርግ የምመረው እንደሚል ነብይ ተናግሯል። ያአላህን ከአርሽ በላይ መሆንም ይሁን በየሌሊቱ ወደ ቅርቧ ሰማይ መውረዱን የተኛውም ሱሐቢ የተኛውም የሱሐባ ተከታይ ታቢዒ ተአዊል ያደረገበት አጣሙ የተረጎመበት ወይም ደግሞ ተፍዊድ ያደረገበት ሁኔታ የለም አይታወቅም። አላህ ከአርሽ በላይ ነው ማለት ምን ማለት ነው አናቀም አላሉ ተፍዊድ አላደረጉ። አሊያ ደግሞ ኢስተዋ ማለት ኢስተውላ ማለት ነው ብለውም ተአዊል አላደረጉ። ينزلوا ربنا የሚለውን صحيح የሆነውን بخاري مسلم ውስጥ ያለውን ሐዲስም የተኛውም ሱሐቢ የተኛውም ታቢዒ ينزلوا رحمة ربنا او امره وقضاؤه አላሉ። ያአላህ ረህመቱ ይወርዳል ያአላህ ውሳኔው ይወርዳል ለዝነቱ ይወርዳል ብሎ አዙሩ አጣሙ የፈሰረ አንድ ሱሐቢ የለም ታቢዒ የለም። ረሱሉ ያልፈሰሩትን ሱሐቦች ያልፈሰሩትን ታቢዒዮች ያልፈሰሩትን ተፍሲር እየፈሰሩ ነው አህባሾችና መሰሎቻቸው ግራ ተጋብተው ሌሎችን ግራ ለማጋባት የሚሞክሩት። خير ሁሉ ያለው ነብይን ሱሐቦችን ታቢዒዮችን በመከተል شر ሁሉ ያለው ከዛ በኋላ የተፈጠሩ አካሄዶችን ይዞ በመጓዝ አላህ ተባረከ ተዓላ ራሱ ከአርሽ በላይ ነው ያለው። በየሌሊቱ ወደ ቅርቧ ሰማይ እንደሚወርድ ነቢያችን ነግረውናል። ينزل ربنا ጌታችን ይወርዳል ነው ያሉት። ረህመቱ ይወርዳል ለምን አላሉ? ውሳኔው ይወርዳል ለምን አላሉ? መላእክቱ ይወርዳል ለምን አላሉ? አህባሾችና ሸዕሪዮች እንደሚሉት ወይም ከነቢይ በላይ ንግግር እንችላለን ማለት ነው። አሊያ ደግሞ ሸሪዓን ሁሉም እንደፈለገ መረዳት ይችላል ማለት ነው። የሐዲሱ መጨረሻ ላይ ማን ነው የሚለምነኝ እሺ የምለው ማን ነው ሚጠይቀኝ የምሰጠው ማን ነው ምህረት ሚጠይቀኝ የምመረው ይላል ያለው ነው ነብዩ ሰለላሁ ዐለይሂ ወሰለም።
መላይካ ይወርዳል የሚሉ ሰዎች መላይካ ምህረት ማድረግ ይችላል፣ የለመኑትን መስጠት ይችላል ማለት ይሆንባቸዋል። ስለዚህ ጃሂል የሆነ ዲንን የማያቅ አሊያ ደግሞ ቁርአንና ሐዲስን በትክክለኛው መንገድ የማያምን ሰው ዘንድ ካልሆነ በስተቀር ሁለቱ አይጋጩም። አላህ ይወርዳል፣ እንዴት እንደሚወርዳ እናቅ። ወላሁ ዓላ ኩል ሸይን ቀዲር፣ አላህ ሁሉንም ነገር ማድረግ የሚችል ጌታ። ሁለቱን ለማጋጨት መሞከር አቅልን የመከተል ምልክት ነው። አላህ ቁርአን ላይ አንድ ነገር ካለ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ነገር ካሉ አስማምተን አንዱን በሌላኛው ፈስረን አጣጥመን ይዘን እንሄዳለን እንጂ አንዱን ከሌላኛው ጋር ለማጋጨት መሞከር የእምነት መበላሸት ምክንያት ነው፣ የቀልብ በሽታ ምልክት ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه. ሌላኛው ጥያቄ በእኛ አካባቢ በሐጅ ጊዜ ድሬ ሼኸና ሁሴን ይበልጣል እያሉ ይሄዳሉ፣ ከዛም ዘምዘም ውሃ ነው ብለው ያመጣሉ። ይህ እንዴት ይታያል? በጣም ነው የሚያምኑበት የሚል ጥያቄ ነው። ዘምዘም የሚባል ውሃ ያለው መካ ብቻና ብቻ ነው። ከመካ ውጪ የትም ዘምዘም የሚፈልቅበት የሚመነጭበት ቦታ የለም። ሐጅ ከማድረግ ወደ ሼኸና ሁሴን ወይም ወደ ሌሎች መካነ መቃብሮች መሄድ ሐጅ ከማድረግ ይበልጣል ማለት ትልቅ የሆነ አላዋቂነት፣ ጅህልናና ኩፍር ደረጃ ሊደርስ የሚችል ጥመት ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሊላሂ ዐለናሲ ሒጁል በይቲ መን ስተጣዐ ኢለይሂ ሰቢላ ብሏል። ሐጅ የሚደረገው ወደ አንድ ቤት ወደ አንድ ስፍራ ብቻና ብቻ ነው፣ ወደ ካዕባ ነው፣ ወደ መካ ነው። ከዚህ ውጪ ወዴትም ሐጅ አይደረግም። ሐጅ ተብሎ የተደረገ እንደሆነም ጥመት ከአላህ ተባረከ ወተዓላ መጣላትን የሚሆን ሰዎች የሚያከብሩትን ሰው መቃብር መዘየር፣ ወደዚያ መሄድ ከሐጅ ይበልጣል ከተባለ በየሀገሩ ያሉ ሰዎች የሚያከብሩትን የሚወዱትን ሰው መቃብር እየዘየሩ የአላህ ቤት ባዶ ይሆናል። እንዲህ አይነቱን ድርጊት ሱሐቦችም አላደረጉም፣ ታቢዒዎችም አላደረጉም። ሱሐቦች ዘንድ የነቢ ቀብር ነበር፣ መዲናና መዲና አካባቢ ለነበሩ ሰዎች። እንደዚሁ ደግሞ ታቢዒዎች ዘንድ፣ የሱሐባ ተከታዮች ዘንድ የተለያዩ ሀገራት ላይ ተበታትነው ዲንን ሲያስፋፉ የነበሩ በዛው ሞት የተቀበሩ ሱሐቦች አሉ። እዚሁ የረሱል ሱሐቦችን ቀብር እየዘየረን እዛ ጠዋፍ ያደረገን አላህን እዛው የለመን ነው ሐጅ እናደርጋለን ማናቸውም አላሉ። እንዲህ አይነቱ ነገር የመጣው ከመስመር ከወጡ ሶፊዮችና ቀብርን ከሚያመልኩ ሰዎች የመጣ ነው። ለእስላምና ለሙስሊሞች ኸይርን ከማይመኙ ሰዎች የመጣ ነው። የመካ ሙሽሪኮች ላትን እንዳመለኩት በዘመኑ ያሉ ሙስሊሞችም መቃብርን እንዲያመልኩ የሚፈልጉ ሰዎች ያቀረቡት ሐሳብ፣ የፈጠሩት ሐሳብ። እንዲህ አይነት አስተሳሰብ ያለው በሙሉ ከንግግሩና ከድርጊቱ አላህን ፈርቶ ሊታቀብ ሊቶበት እስትግፋር ሊያበዛ ይገባዋል። አይ ብሎ በእንዲህ አይነቱ ፋሲድ እምነት ላይ የቀጠለ እንደሆነ ከአላህና ከአላህ ቤት ሰዎችን እንዳገደ፣ ሰዎችን እንዳደናቀፈና ሰድ እንዳደረገ ይቆጠራል። ይሄ ደግሞ ትልቅ የሆነ ጀሪማ ነው፣ ወንጀል ነው። አላህ ተባረከ ወተዓላ ሱረት አልበቀራ ላይ ወሰዱን ዐን ሰቢልላሂ ወኩፍሩን ቢሂ ወልመስጂድ አልሐራም ወኢኽራጁ አህሊሂ ሚንሁ አክበሩ ዒንደላህ ብሏ። ሰዎችን ከአላህ መንገድ መከልከል፣ በአላህም መካድ፣ ከመስጂድ አልሐራምም ከካዕባ ሰዎችን መመለስና በተለያየ መልኩ ወደዛ እንዳይደርሱ ማድረግ የመካ የሐረም ሰዎችን ከሐረም ማስወጣት አላህ ዘንድ ተባረከ ወተዓላ እጅግ በጣም ከባድ ወንጀል ነው ብሎናል ቁርአን ላይ። ትንሽ ያውቃሉ የሚባሉ ሰዎች አላህን ሊፈሩ በአዱንያ ከመታለል ሊታቀቡ ዲናቸውን ከቁርአን ከሐዲስ ሊወስዱ ይገባቸዋል። ምንም የማያውቁ ተራ ሰዎች ደግሞ ማንኛውንም ሰው ከመከተል ሊጠነቀቁ፣ ለእያንዳንዱ ነገር ደሊል ሊጠይቁ ይገባቸዋል። ወደ ድሬ ሼክ ሁሴንም ይሁን ወደ ሌሎች መቃብሮች መሄድ የተከለከለ ነው። ቀብር ዚያራ ከሆነ የተፈለገው የትኛውም ስፍራ ላይ ያለ ማንኛውንም ሙስልም መቃብሩን በመዘየር አጅር ይገኛል። ቀብር ለመዘየር ብቻ ተብሎ እንኳ ራቅ ያለ ጉዞ አይካሄድም። ሄዶ እዛ ጠዋፍ ለማድረግ ቀብሩን ለመተሻሸት የተቀበረውን ከእኛ ዱዓ የሚፈልገውን ደካማ መክሉቅ ለመለመን ከሆነ አደጋው የከፋ እምነትን
ለአደጋም ያጋልጥ ድርጊት ነው። ከሐጅ ጋር በተያያዘ ወደ ነጃሺ የሚሆን ወደ ሌሎች መቃብሮች ሄዶ ዘይሮ ከዛ በኋላ ወደ መካ ሐጅና ዑምራ ብሎ መሄድ ይሄም ቢሆን ባለንበት በቅርብ ጊዜ እንደ አዲስ የተጀመረ ተግባር ሲሆን ከሐጅና ዑምራ ጋር ምንም አይነት ግንኙነት የሌለው ዲን ላይ የተለጠፈ ተግባር ከመሆኑ አንፃር አላህን የሚፈራ ለዲኑ የሚጨነቅ ከእንዲህ አይነት ነገር ሊታቀብና ሊርቅ ይገባዋል። ሌላኛው ጥያቄ አንድ ሰው ዝና ቢሰራ በልጁ በቤተሰቡ ይደርሳል ይባላል። ሰው በሰራው ወንጀል ራሱ ነው የሚጠየቀው ይባላል። ወላ ተዚሩ ዋዚረቱን ወዝራ ኡኽራ በዚህ ሀያ እንዴት ይታያል ያብራሩልኝ የሚል ጥያቄ። ወላጆች ለልጆቻቸው ምንም አይነት ተርቢያ ሳያደርጉ ችላ ብለውት ከዲን ርቆ እንዲያድግ ሰበብ ሆነው ከሆነና እነሱ በመጥፎ አስተዳደግ ስላሳደጉት ከሆነ ወንጀል ላይ የወደቀው ዚና ላይ የወደቀው ሊጠየቁ ይችላሉ። ልጃቸውን ከልጅነት ጀምረው ተርቢያ ባለማድረጋቸው ወደ መጥፎ መንገድ ሲሄድ አይተው ዝም በማለታቸው ወላከን እነሱ የሚችሉትን ያክል ከማድረጋቸው ጋር በራሱ ጊዜ የሸርን መንገድ መርጦ ዝሙት ላይ ወደቀ እንደሆነም ይጠየቀው ዝሙት የፈጸመው ወንጀል የሰራው አካል ብቻ ነው። ሌላኛው ጥያቄ የሱብሂ ሶላት በተደጋጋሚ ያልፈኛል። ሊደርስ ሲል ስለምተኛ በእንቅልፍ ምክንያት ነው የሚያልፈኝ እና ስነሳ ዙህር ይደርሳል። ምንድነው ማድረግ ያለብኝ? መጀመሪያ የሱብሂን ቀዳ ልስገድ ወይስ ምን ላድርግ የሚል ይሄ ትልቅ የሆነ ስህተት ነው። የሶላት ወቅት እንደሚወጣ ያወቁ ቸላ ብሎ ዝም ብሎ መተኛት ከእስላም ሁሉ ሊያስወጣ የሚችል ትልቅ ስህተት ነው። ሶላትን ሆን ብሎ አውቆ የተወ ከፍሯል ብለ አነበይ ሶላት ወሰላም። ያንዱ ሶላት ወቅት ወጥቶ የቀጣዩ ሶላት ወቅት እስኪገባ ድረስ ያወቁ መተኛት እንደ ቀላል ተቆጥሮ ስነሳ የተኛውን ሶላት ነው ቀድሜ መስገድ ያለብኝ አይባል። ይሄ ዲንን ቸላ የማለት ለሶላት ቦታ ያለ መስጠት ምልክት ነው። ሶላት እንዲያልፍ ሰበብ የሚሆነው ማታ ማምሸት ከሆነ መጀመሪያ ችግሩን ማስተካከል ነው። ነብይ ሰለላሁ ዐለይሂ ወሰለም ከዒሻ በኋላ ያወሩ ማይረባን ነገር ያደረጉ መቆየትን ከዒሻ ሶላት በፊት ደግሞ መተኛትን ይጠሉ ያወግዙ ነበር። ምንም በማይጠቅምና በማይረባ ነገር ያመሸ ያረፈደ ሱብሂ ሲደርስ የሚተኛ ሰው ከስሯል፣ ከጌታው ጋር ያጣላውን ስራም ሰርቷል። ከሙእሚን የሚጠበቀው ዒሻ ከሰገደ እራቱን ከበላ በኋላ ፈጥኖ በመተኛት የፈጅር ሶላት ወቅት ሳይገባ ቀደም ብሎ ተነስቶ አላህ የከተበለትን ያገራለትን ያክል ለይለ ሰግዶ ወንድ ከሆነ ፈጅርን መስጂድ ሄዶ በጀማዓ፣ ሴት ከሆነችም ባለችበት በወቅቱ በስርዓቱ በመስገድ ግዴታን መወጣት ነው እንጂ ሌሊቱን በማይረባ ነገር በማላ ያኒ ምናልባትም ወንጀል በማየትና በመስራት በመስማት አሳልፎ ሊነጋጋ ሲል መተኛት ሸይጣን እየተጫወተብን እንዳለ አኺራችን እንደዘነጋን ግልጽ ምልክት ነው። ወላክን ሳይተኙ የሚያድሩት በስራና በመሰል በቂ ምክንያቶች ከሆነ ከፈጅር በፊት በቂ ሊባል የሚችል እንቅልፍ መተኛት የሚቻልበት ወቅት ከሌለ ለፈጅር ሶላት የቀረው አጭር ሰዓት ከሆነ እንደምንም ተቋቁሞ የፈጅርን ሶላት ተጠብቆ ሰግዶ መተኛት ነው። የቀረው ሰዓት አጭር ከመሆኑ ጋር እንደማይነሱ እርግጠኛ ከመሆን አሊያ ደግሞ غالب الظن በከፍተኛ ደረጃ አልነሳም የሚል ግምትና ጥርጣሬ ከመኖሩ ጋር የራሱ ጉዳይ ብሎ መተኛት ሶላት እንዲያልፍ ሰበብ ይሆናል። እያወቁ ሶላትን ማሳለፍ ደግሞ እጅግ በጣም ከባድ ወንጀል። አንድ ሰው የሶላትን ወቅት አሳልፎ የሥራ ሰዓት ላይ አላርም በመምላቱ በመጥፎ ንያው ብቻ ከእስላም ይወጣል። ሶላትን ሆን ብሎ ለማሳለፍ በመወሰኑና ከአኺራው ይልቅ ሥራውን ዱንያውን በማስቀደም ዲኑን ቸላ በማለቱ ስለዚህ እንደማይነሱ እርግጠኛ ከሆኑ አለመተኛት ነው። መጀመሪያ የዱንያውን ስራ እየሰራን እንቅልፍ እንደተቋቋም ነው ሁሉ የተወሰኑ ደቂቃዎች ለአንድ ሰዓት ተኩል ሶላትን እየጠበቁ ትዕግስት ማድረግ ነው። የተኛውም ሰው ሶላት እየጠበቀ እስከቆየ ድረስ ሶላት ላይ እንዳለ አጅር እንደሚጻፍለት ነቢይ ተናግረዋል። ሌሊት እየሰገደን ቁርአን እየቀራን እያደመጠን ዒልም እየሰማን መቆየት እንችላለን። ይሄን በጣም የሚከብድ ከሆነ
ሊከሰክሱን የሚችሉ የተለያዩ ነገሮችን ከማድረግ ጋር አሊያ ደግሞ ሰው ጠብቆ እንዲከሰክሰን ከማድረግ ጋር ቀንሰን መነሳት ይቻላል። ይህን ሁሉ ማድረግ ማይቻል ከሆነ የሚያስከፍለውን ዋጋ ከፍሎ የሶላት ሱብሕን ወቅት ጠብቆ ሰግዶ መተኛትን። ሌላኛው ጥያቄ አንድ ተቀማጭ ወርቅ 194.6 ግራም እና ሁሌም የማጌጥበት ሌላ ኮምፕሌት ወርቅ አለኝ። በቅርቡ ነው ያስመዘንኩት። ዘካው ምን ያህል ነው? ኢትዮጵያ ልኬ ለምስኪን ቢሰጠስ? እንዲሁም 95,500 ብር አመት ያልሞላው ገንዘብ አለኝ። ቤት አስተካክልበታለሁ ብዬ አስቤ ነበረ። ዘካ ይወጅብበታል ወይ የሚል ጥያቄ ነው። ወርቁ የተዘጋጀው እንደ ገንዘብ ለመያዝ የተቀመጠ ወርቅ አመት ከሞላው ዘካ ይወጅብበታል። የወርቅ ዘካ መነሻ መጠኑ 85 ግራም ነው። 85 ግራም እና ከዛ በላይ የሆነ ወርቅ ያለው ሰው አመት ሙሉ እሱ ጋር ከተቀመጠ ዘካ ሊያወጣ ይገባዋል። ነገር ግን ወርቁ እንደ ገንዘብ ሊቀመጥ ሳይሆን እንደ ጌጥ ሊጠቀሙት የተገዛ ከሆነ ዘካ ይወጅብበታል አይወጅብበትም በዕለሞች መሀል ኺላፍ አለበት። በዛ ያሉ ማስረጃዎች የሚያሳዩት ዘካ ማውጣቱ ግዴታ እንደሆነ ነው። ብዙ የሚያስፈሩ ሐዲሶች፣ የቀደምት ዕለሞች ንግግሮች አሉና የጌጥም ቢሆን ዘካ ማውጣት ነው። የተወሰኑት በአመት አንዴ ከወጣ ይበቃዋል ሲሉ፣ የተወሰኑት ዘካው ለተቸገሩ ሰዎች ማዋስ ነው ብለዋል። ወላክን ከኺላፍ ለመዳንና ይበልጥ ጥንቃቄ ለማድረግ ዘካ ማውጣቱ የተሻለ ነው። ምክንያቱም ኢነ ለዚነ የክኒዙነ ዘሀበ ወልፊደተ ወላ ዩንፊቁነሃ ፊ ሰቢልላህ ፈበሽርሁም ቢዓዛብን አሊም የሚለው አንቀጽ ያስፈራል። ወርቅና ብርን የሚያከማቹ በአላህ መንገድ ወጪ የማያደርጉ ዘካውን የማይሰጡ አሳማሚ በሆነ ቅጣት አብስራቸው ተብሏል። የወርቅ ዘካ ዝቅተኛ መነሻው 85 ግራም ሲሆን ከዛ በላይ የሆነው ተጨማሪውን ሂሳብ በመስራት ያለውን በአጠቃላይ ለአርባ በማካፈል የአንድ አስረኛውን ሩብ ዘካ ማውጣት ግዴታ ይሆናል። የአንድ አስረኛ ሩብ፣ በሌላ መልኩ ያለንን ወርቅ በአጠቃላይ ሂሳብ ሰርቶ ዋጋውን ለአርባ ማካፈል ማለት ነው። ለአርባ ስናካፍል የሚመጣውን ዘካ ማውጣትን። ግራሙ 85 ግራም ከሆነ 85 ግራሙን ለአርባ ማካፈል፣ 200 ከሆነም እንደዚሁ ይሄንኑ ለአርባ ማካፈልና ከአርባ አንድ እጁን ለምስኪን መስጠት ነው። ኢትዮጵያ ለምስኪን ቢሰጥስ ለሚለው ባሉበት ሀገር ምስኪን ካለ እዛው ባሉበት ሀገር ላሉ ምስኪኖች መስጠቱ እነሱን ማስቀደሙ የተሻለ ነው። እዛ ከሌለ አሊያ ደግሞ ሌላ ሀገር ላይ ያሉ ምስኪኖች ይበልጥ የተቸገሩ ከሆኑ ሌላ የሚረዳቸው ከሌለ ቢላክ ችግር የለም። 95,500 ብሩን በተመለከተ አመት እስካልሞላው ድረስ ዘካ የለበትም። አመት ሲሞላው ዘካ ይወጅብበታል፣ ቤት ሊሰራበት የተዘጋጀ ቢሆንም። ሌላኛው ጥያቄ የምኖረው ባህሬን ሺያዎች ጋር እየሰራሁ ነው። የሱና መስጂድ በአካባቢው የለም። የምሰግደው በስልኬ አዛን ነው። ጾመኛ ሲሆን እቸገራለሁኝ። የሀያ ደቂቃ ለውጥ አለው ከስልኬ ጋር ምን ማድረግ አለብኝ? ተቸግር ያለሁ የሚል ነው። ለጾሙ ብቻ ሳይሆን ለሶላቱም ቢሆን ጥንቃቄ ያስፈልጋል። ከሀያ ደቂቃ ቀደም ብሎ መስገድ አይቻልም። ስለዚህ ሀገሪቱ ላይ ሶላት ወቅት የሚገባበትን ትክክለኛውን ወቅት ለማወቅ ጥረት ማድረግ ነው። እዛው አካባቢ ላይ እዛው ሀገር ላይ የሚኖሩ ጓደኞች፣ ዘመዶች ካሉ በአቅራቢያቸው ያሉ በሱና መሰረት አዛን የሚሉ የሚሰግዱ መስጂዶች ስንት ሰዓት አዛን እንደሚሉ ጠይቆ ከነሱ ጋር በተመሳሳይ ወቅት መስገድ ማፍጠር ነው። ይሄን ማድረግ ማይቻል ከሆነ ከባህሬን ቅርብ የሆኑ ጎረቤት ሀገሮችን የሶላት ወቅት በመከተል መጾም መስገድ ይቻላል። ለምሳሌ ሸርቅያ በመባል የሚታወቀው የሳውዲ አካባቢ ደማም ከባህሬን ጋር ተቀራራቢ በመሆኑ ከነሱ ጋር አንድ ሁለት ሶስት ደቂቃ እየዘገዩ መስገድ ማፍጠር ይቻላል። ሌላኛው ጥያቄ አንድ ወንድሜ አባቱ የመንግስት ስራ ሲሰራ ባልተገባ መንገድ ቤት ሰርቶለት ነበረ። ቦታውን ያገኘው ከአያቱ በውርስ ነው። ስለዚህ ቤቱን አፍርሶ እንደገና በሐላል ብር ነው መስራት ያለበት ወይስ የሚያወጣውን የቤቱን ዋጋ ገምቶ ለየቲሞች በማከፋፈል
بدون حلال ما درج على لبت يميل تياكين ما أن يوم أدرى أمانة تستوزو أمانة ونادرهون ما تبقى على لبت سلطانون تدقمو ليجبر ببر يسويالهون الحق ليوسدا يقباه يعني هذا الرجسو فتنو ليتوبت يقباه يموت عندهونم بيتسبوتشو سويب بلاشون ليستكاكلو استغفار ليادر قلت يقباه إذا قاتنا استوان تجاكي بتملكته بيتو نفرسو مسراتو يتفاو تفات ملو بملو اندي استكاكل ايا درقم ما الدرقي اللبت أباتي على قباب فمن قست مسرابي ثم ما كان ينثيو السدون يهزب نفرت تتشالا أباتي سرابت لنبرو تقوام لراسو قالون رقمو تمساسي أقل قلوت لميستو تقوامات وسدو ما سركبن إلا نيو تجاكي أننا جونيا يارلنو يتلايا يهاجرنو بيتسبو تشاتشن أساوكن كفكرو بوهالا نكاح سرور لنسن لاتشو يتلايا يهاجرنو يارلاتشو تبلو أفرسو بشريحة فردبيت ما سري تشالالوي يميل دياكين النفس يفرسو بثنا أي نكاح الناصر ميالو بث مكنية تمتاوى كاللبت ودهاجر ستقبو درس تبكو لأن أنت يميشالو يهنو بمالت كهوني كويوت هل يدقمو يتدار أقارن ديوني تاسبو أكال أخلاقو سنة مقبارو بكاتو يتمو الله يدلم متو باكال النيو بلو كهوننا مسليون مكنيات وش كالو أتشو الشيبلو متبك متاقسن شريعة ميهون عقل يمي كبلو منما ينت مكنيات ساينور أتشو وجها قرنو يالا أتشو تبميل ما قد أي فكر الله أتشو نبي صلاة السلام أخلاقون دينون متودو لسو كمتا داروت آي على تشونا كما درقو دهالي على تشون دهونا اللهم يودونا قريفة درال فساد اسفافال بلو النبي صلاة السلام كذي منما ينت مكنيات كليل الله تشو نانتم متاقسنا مكوية ما تشلو كهونا أباس كهونا بيالو وندمن موكراتشو آياتن موكراتشو نسمن بيكالو أقوتن موكراتشو بشريعة ولسية لجنك أحماسر ميشلو وليوشن بقدم تكتل تيقاتش هلو من بيكالو بشريعة فرد بيث ماسر إتشالة نقر قنمة تاقسو بالنسو فقادنا في اللاقوث مسارة مادرقو يتشالا ودفيت مقنايتو أبرو منورو يمماي كركمهنو أنزار لن يوتي ياكي بالبيتين لما سدست بترم فكر بساتوم لهون لنيال تشالم عندنا قرسل بيزينن يلنيال نقر قن يلو تشاجي نبي سيتو شغار تشات سيادرق سياورا بكي جزيالو بالتام سلشت تسلالين فتشل متأيك إياس سبكنو من مكروني على ميل تياكين يزي شغر من نشا من اندهون لما وك ترات مادرق مفتهي لهونو يشلالو يمي بالو نقروشن هلو مموكرن بوانا ننت رقمو السون دزيه باهري وهنيتاون دي كير سبب لهونو يمي شلو نقروش من درنا شاولو راسنم ممرمر السنم قد تتامت ايقن يهكال تزاكا لبيت سبع اللون نقر ما ماكر لسو بيت سبوت شميهون لراس بيت سبوت ايه هلو تموكرو كال تزاكا شقرو كال تفتا تياكي ولين ده تبالوام كاج نبي سيتوشقا چاتي ميا درق كهونا ميزاز اف كهونا لهيوث يمي بج اتدارو كبر يمي ست سوقا أبرش نوري بلو شريحة أياس قددن إنما فتشي متيت ميكالكالو يالا عنداش مكنيات كهونان يالا بكي مكنيات كهونان يغن يوتي ياكي بالبيتيغا تتالي تشالو لا الله سوست رمضان يجل لهالو لعلم من لسوية تسالكون عندي هم بتدقا قامي ورجا فزم يالهون نقرقن أهون لما لسنو ودها قرق بچي كفارو من دنو يميل تياكينو فقد تعمل كونا عند النقر لا لما درق بميل نيا يتسالو السلد عند محلانو ميكوترو إما على درقن بلو يتسالو بث النقر سيادرقو مكتل ما درقو أسفلاقين خيرونو كتغني يمحلان كفارا بموتات على درقو ميالو تنقر ما درق اتشالا فلزي ودبال مملسو خير كهونا أسر مسكين بمابلات ويوم دقمو لأسر مسكين صلاة ما سجد يميت شلن لبس بمالبس كنزي كهولة تويتن يونم ما درق يميت شالبت أقم كليلة سوستكن بمزوم ودهت دار هيوة من ملس اتشاله يورجاون
كفارة بتملكتة يتنسو ودمي سنتن دنبال آل تقلزا هنو بتقلو ما سورد بديناتشن يتوقزي تكالكالا يتكبر ويسولج مفتر ياي هونو يزر فساش ما هسن لاي كارف بوهالا كترا فساش النت ودا رقادة من النت ودا سقان النت كتشقاقر بوهالا كهونا دقمو من ناس وردو وانجلو كفلا نفسك تزربت بوهالا كهونا دقمو وانجلو الجقونو يكفاي هونا كف على قطعتنا كفارا مالو هزي نفس ساي زربت بفيت كهونا ورجو يتفزمو توبة ما درقنا ولتنيان دينا قرلا لما درق الله قال مقباتا كذا بوهالا كهونا قن نفس بما تفات وانجل سلساك المزوم اندزيه دقمو لا تفوت نفس يدم كاسا مكفل بالنا مستسمام توكونا يدرقوت ككاسا ومنم درشاين وراتشو بال سايس ماما مستكونا يدرقاتشو بال درشاين ورات يكاساو قنزب للجو لا يتوچونا واندموچو كالو لنسوي هنا بال فكادنيا كال نبرا لسو درشاين ورات عند نفس اللي تزرابت سنس يمي كفلو كاسا يام مستقمل واقان ايه من دهقرو واقاو يمي اللي كمون وانزار بهقرو يعلو اواقي وچن اما كرو كفارا وموتاتن لان يوتي ياكي بالبيتي قنزبش نامجي حقا لبش حرام نو يلان يال اني قن لمستت الفلقم فراوال لهن السوم حقينا يتبقم يهن ديت التاي يالمي لدي ياكي سيث الجراسو اسرتا يا فراشون نبرتوان حبتوان بالي على فقادوان موسد اي فقد اللت السوامي مستت قديتا يلباتم مجمّر يا ست سرا لقارات جن بلو اسكال تسمامو شرطنا قال اسكالي الله جو درس مالت التسري بلو مستون مكالكال اشلا اسكاب الله تسكات التاد درس نقر قن فقدو كسراش بهالا مستري ولنينو بلو مجمّر يا قال اسكال اسقبانا شرط اسكال اسكمت درس اسقددو موسد اي فقد اللت لزي قنزبش نامجي حق اللبش حرام نو دينون يما يقسو فردن لذا يمتياكي أباتي أناناتي يولدون يالا نكاح نو أني وجن يالهوت ساقبا أباتي سو أوكلو نكاح درقون أهون أني أرقزنين سسما يني نكاح لك عيد اللم كباليم قار هلتي تفاتنال من ما درق اللبن يارقزكو تسلج يا حرام لجنوي نكايس متادس اللبت ويميل وليميلو تياكي وسناتشو يالا نكاح كهون يولدو عندوند بزينة يتولدتشن سيت لج أباتونو نكاح لأسرع يشل نكاح مياسرو لندعين السيت نكاح مياسرو تككلن ياي مسلموس قاضين شريع فرد بيت ميسرو كان يرلو شرطون يموال بندعين اتملكو نكاح السرسو يمي تشال مسلوت يمي فكر مسلوت اندسو كتناقن الزابي شرطو يتموال لا مسلوت نكاح ياسر اسكهون درس يالف هيوتو يزنا هيوتا يبال بندعينتو أسو يمي تشال مسلوت باسرو نكاح يتولدو لجوتشم يزنا لجاي ببال عنده كمريت تنستو شريع اسكمتون هق تسو بحرام تقنانتو يولد سون لجو يزنا ميبالو يعلف هيوتو زنا ميبالو أما بميشلو يأكل شرطون يموال لا مسلوت نكاح بلو كاسر ابو هالا كهونة لجي تولدو لجوش تككلن يالجناتشو نكاحهم يشبها نكاح بمبال يتاوقال يعلفو زنا يبالم نقرقن عايس كتلم مكتل كفلقو شرطون أموالتو نكاح ما سرن ولتي تفاتنا الميلو لتككلي التاسر نكاح عندي كتفاتو بهالا رجعتو مالتاي اتشال رجعتو مالتاي اتشالو شرطو ثمالتو التاسر نكاح سيهون يالقن زبانسا يفتوت نكاح سيهون عند سو يفتاو بتكن بغنزب كهونة هل يدقمو سوستنياو نيمج الرشاون فتشي كهونة هل يدقمو مجمر يعني كاحو قدلت كنبرو لمسالي يالا ولي بيتاسر رجعتو مالت هاي اتشال فان دينتو نيتالي أبلاشو تنقر استقاكلو هلتو فقادن يكونو نكتفلال لقون داديس نكاح ما سرنو